ሰላም ሰላም፣ እንዴት ናችሁ? ያው ድጋሚ ሰላምታ እንግዲህ ያስፈልጋል። ምንጊዜ ማብራችሁን ስላላችሁ ውድ ቤተሰቦቼ ሰላምታ አይጠገብም። ለዛ ነው እና ይህንን የመሰለ ጎመን እንግዲህ ከነጽ ኪችን ይዤላችሁ መጥቻለሁ። አረንጓዴ ጎመን በጣም ቆንጆ ትወዱታላችሁ። ጥብስ አድርጌን የሰራሁት በእኔ መንገድ ደግሞ ሞክሩት እናንተም። እኔም የእናንተን እየሞከርኩ ነው። የተለያየ የማገኘውን ሁሉ እየሞከርኩ ነው። በጣም የማመሰግነው በእውነት ዩቱብ መማማሪያ ነው። በጣም ጥሩ ነገር ነው ይዞልን የመጣው። ስለዚህ የማናቀውን ሁሉ እንማርበታለን። ብዙም የማናቃቸው ነገሮች ሊኖሩ ይችላሉ እና ይኸው ጥብስ አድርጌ ቆንጆ አድርጌ ይሄንን የመሰለ ጎመን ሰርቻለሁኝ። አሁን እንግዲህ ግብአቶቼን ስሰራ አሳያችኋለሁ። ግብአቶች እንኳን ኦልሬዲ ጎመኑንም ከትፌዋለሁ፣ ሽንኩርቱንም ከትፌዋለሁኝ። በቀጥታ እያቁላላሁኝ አሳያችኋለሁ። ወደ ማቁላላቱ ገባለሁ። ውድ ቤተሰቦቼ እንዴት ናችሁ? ሀገራችንን ሰላም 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 ያድርግልን። አሁን እንግዲህ ጾማችንም እየደረሰ ነው። ውድ ቤተሰቦቼ ዝልቦ እንደሚሉት የለም እንደዛ አይነት ነው። በእውነት እንዴት ቆንጆ መሰላችሁ! ቴስቱ ራሱ ልዩ ነው፣ ጣዕሙ ልዩ ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ዛሬ በሌላ ቪዲዮ አረንጓዴ ጎመን እንሰራለን። ኬል ቆንጆ ፈጣን፣ በጣም ፈጣን፣ በጣም ቆንጆ የምትወዱት ቀለል ባለ 10 ደቂቃ ባልሞላ ጊዜ ውስጥ የሚደርስ በመጥበሻት ነው የምሰራው። ውድ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር ሁሉ ሰላም ነው። ሀገራችን ሰላም ያድርግልን። የቆምንባትን ነገር ሁላችንም በያለንበት የዓለም ዳርቻ ሰላም ያድርገን እያልኩ ቆንጆ በጣም ቀላል በትንሽ ግብአት የምንሰራት በዘይት ነው። ሽንኩርቷን እየጠበስኳት ያለሁት አሁን። ውድ ቤተሰቦቼ አብራችሁን ቆዩ። ቆንጆ የምትጣፍጥ ጎመን ነው የሚሰራው። አሁን ነጭ ሽንኩርትና ዝንጅብል እዚህ ጋር የተፈጨለኝ ከሱ ላይ ጨምራለሁ። በመጥበሻ ነው እየሰራው ያለሁት፣ ጎርጎድ ባለ መጥበሻ። ጎመኔን ክትፍ አድርጌ ጥብ አድርጌ አዘጋጅቻለሁ። አሁን ደግሞ ትንሽ ነጭ ቅመም ጨምራለሁ፣ ትንሽ ሳይበዛ። ትወዱታላችሁ። ቴስቱ በጣም ቆንጆ ነው። ትንሽ ሚጥሚጣም ኮረሪማም ጨምራለሁ። አብራችሁን ቆዩ ቤተሰቦቼ። ሰብስክራይብ፣ ላይክ፣ ሼር ላይ እያደረጋችሁ ለምታበረታችሁን ሁሉ እጅግ አድርጌ በጣም አመሰግናለሁ። አዳዲሶች ደግሞ ስትመጡ ዌልካም እላለሁ። እንኳን ደህና መጣችሁ። ሰብስክራይብ እያደረጋችሁ ኦል የምትለዋን የደወል ምልክት በድጋሚ ስትጫናት ኖቲፊኬሽኑ ይመጣላችኋል። እንማማራለን፣ እናንተም ከኔ እኔም ከእናንተ ሁሌ። ውድ ኢትዮጵያኖች፣ ውድ ኤርትራውያኖች፣ ይህን ምግብ መስራት ለምትፈልጉ ለምታዩልኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። ጥቁር ቅመም ደግሞ ለጎመን ቆንጆ ነው። ትንሽ ጨምራለሁ። ትንሽ በጣም ቴስቱ ስላየሁት ነው። በጣም ቆንጆ ነው። እንዲህ ሽንኩርቷ ጥብስ ስትደረግ ጎመን ትጣፍጣለች። አሁን ጎመኔን ጥብ አድርጌ አምጥቻለሁ። ጎመኔን እየጨመርኩ ነው ቤተሰቦች። ጎመኑ እንዴት ያምራል መሰለኝ። አሁን ቀስ እያልኩኝ ወደ ውስጥ ገባ ገባ እያደረግኩኝ አበስለዋለሁ ማለት ነው። እንግዲህ የጎመን ቅርድሽን ይባላል። ስለዚህ አሁን ይሄ ብዙ ይመስላል፣ ግን ትንሽ ቆይቶ እታችን የሚወርደው ጎመን ያለው ተፈጥሮ ቅጠል ስለሆነ እሳት ላይ ሲሆን ቶሎ ነው እንትን የሚለው።
አንድ ጃላ ጃላ ያደረኩኝ ክድን አርጌ ደግሞ ተመልሼ እመጣለሁ። ቤተሰቦች አብራችሁን ቆዩ። አሁን ቆንጆ ሆኖ እየበሰለልኝ ነው። ትንሽ ኮረሪማ ጨምራለሁ። በጣም ቆንጆ ነው እና ትንሽ ደግሞ ሚጥሚጣ የምትወዱ ሰዎች በጣም ቆንጆ ነው። አሁን ቆንጆ ሆኖ በስሎልኛል፣ በስሏል። አሁን ደግሞ ትንሽ ጨው ጨምራለሁ። ጨው ጨምራለሁ። በደንብ ስለተጠበሰ ብታዩ ስጋ ስጋ ነው የሚለው ቴስቱ፣ ልነግራችሁ አልችልም። ቃሪያ አሁን ትንሽ አብሮት እዛው ጋር ትንሽ ቴስቱን የቃሪያውን ቴስት እንዲይዝልኝ ትንሽ እዛው ጋር አድርጌ አብሬ አቆየዋለሁኝ። እንደዚህ ቻረግና ስማ፣ ሽታው በእውነት ነው የምላችሁ በጣም የሚጣፍጥ ጎመን ነው፣ ትወዱታላችሁ። እና ደግሞ ሳህን ላይ አውጥቼ ደግሞ አሳያችኋለሁ። ከመጨረሻ አብራችሁን ሆኑ፣ አብራችሁን ቆዩ ቤተሰቦቼ። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለምታበረታችሁ አሁንም ደግሜ አመሰግናለሁ። ክበሩልኝ። ይኸው እንደዚህ እንደምታዩት ቆንጆ ሆኖ ደርሶልኛል። በስመ አብ ሽታው ብትሉ ልክ ይሄ ትንሽ ሚጥሚጣና ቃሪያ ስላረኩበት የአይብ የክትፎ ጎመን የለም የዛ ጣዕም ነው ያለው። በዚህ መልኩ ጥብስ አድርጋችሁ ሞክሩት ውድ ቤተሰቦቼ፣ ትወዱታላችሁ። እና እንግዲህ ሁልጊዜ አንድ ሰው ሙያ የማንም ሙያ አይናቅም። ሁሉም በየቤቱ የተለያየ ሙያ ይሰራል። የተለያየ ነገር እንማማራለን ሁላችንም። በጣም ነው የወደድኩት፣ በጣም ነው የሚያምረው። በጣም ስለወደድኩትም ነው ወደ እናንተ ይዤ የመጣሁት። ጥሩ ነገር ነው ደግሞ ወደ እናንተ፣ ወደ ተመልካቾቻችን፣ ወደ አጋሮቻችን ሄልፕ የምታደርጉን በላይክ በሼር በሰብስክራይብ ይዘን የምንመጣው ጥሩ ነገር እንጂ መጥፎ ነገር አይደለም። ስለዚህ ውድ ቤተሰቦች ትወዱታላችሁ ይሄን ጎመን አሰራር። በዚህ መልኩ ሞክሪው እልሻለሁኝ እህቴ። እና በጣም ቆንጆ ነው፣ በጣም ልዩ የሆነ ጎመን ነው። እኔ ወድጄዋለሁኝ፣ እናንተም ትወዱታላችሁ። እንግዲህ አዳዲሶችም እንኳን ደህና መጣችሁ ብያለሁ። ይሄንን ይመስላል ውድ ቤተሰቦቼ። እኔ በዚህ መልኩ ደርሶልኛል ውድ ቤተሰቦቼ። እንግዲህ አሁን ለገበታ ማቅረብ ብቻ ነው። እንግዲህ መልካሙን ልተመኘው ከሌላ ምግቦች ከሌላ የጾም ወጦች ጋር አቀርበዋለሁ ማለት ነው። እኔ ወድጀዋለሁ፣ እናንተም ትወዱታላችሁ። ሞክሩት እላለሁ። በጣም ቆንጆ ነው፣ በጣም ጤናማ ነው። አሁን ወደ ስራው እንገባለን ሁላችንም። እንግዲህ ወደ ስራው እንግባ። አብራችሁን ሁኑ እስከ መጨረሻ ድረስ ቪዲዮን ተመልከቱት። ምክንያቱም አንድ ቪዲዮ እስከ መጨረሻ ካላያችሁት ውጤቱን ልናውቀው አንችልም። እስከ መጨረሻ ምን ምን እንደተጨመረ በምን ሰዓት በምን ወቅት በምን ሁኔታ እንደተደረገ አይተን ሁላችንም በዛ መልኩ ሞክረን ካልሆነ ነው መጥፎ ኮመንት የምንሰጠው። ደግሞ መጥፎ ኮመንት ማንም የሚሰጥ የለም። ማንም እንደ ችሎታው ነው የሚሰራው። ሁሉም የሚያበረታታ ኮመንት ነው የሚሰጠው። እግዚአብሔር ይመስገን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እኔ በበኩሌ ምንም እስካሁን መጥፎ ነገር የደረሰኝ ነገር የለም። ወዳችኋለሁ፣ አመሰግናለሁ። ሰላም ሁኑልኝ። ከነፂ ኪችን በሌላ ቪዲዮ እስከመመጣ ድረስ ውድ ቤተሰቦቼ እስካሁን አብራችሁ ላላችሁ እጅግ አድርጌ በጣም አመሰግናለሁ። ቻው፣ ባይ ባይ።